እሺ ሰላም ጤና ይስጥልኝ ውድ የኢትዮ ጌች ዩቲዩብ ቻናል ተከታታዮች ጌች ነኝ በድጋሚ ደግሞ የባለፈውን የሚከተለውን ቪዲዮ ይዤላችሁ መጥቻለሁ ይሄ ማለት ከክፍል 2 ኤ የከተለውን ክፍል 2 ቢን ዛሬን እንመለከታለን ማለት ነው ያ ደግሞ ባለፈው ካስተዋወሳችሁ የክፍል 2 ኤ የትድረስ አይተናል እነዚህን ሁለቱን ተመልክተን የትድረስ ከብተናል የትድረስ ከብተናል ማይነስ ፕላስ ማይነስ ፕላስ የሆኑበት ድረስ ማለት ነው ዛሬ ደግሞ ከተለን ከየት ለመከተል እንሞክራለን ማይነስ ማይነስ የሆኑትን ይዘን ለመውጣት እንሞክራለን ፕላስ ፕላስ የሆኑትን ይዘን እንወጣለን ማለት ነው ባለፈው ከላይ ያለውን መስመር ነበር የተከተልነው አይደለ አሁን ደግሞ የምንከተለው ይሄን መስመር ነው የምንከተለው ማለት ነው እዚህ ድረስ አቁመን ነበር ባለፈው የመጨረሻ መስመራችን ነው ይሄ መከተል የለበትም ወዴትም ቦታ ይሄም ወዴትም ቦታ መከተል የለበትም በዚህኛው ኬዝ ደግሞ ምን እናደርጋለን ማለት ነው የቀረውን መስመር ከዚህ በኋላ ሌላ ነገር ነው ያገኘነው የሆነ ነገር አምጥተን ሰጠነው ሌላ ነገር ከሰጠን የሰጠነውን በቃ መርሳት ነው ያለብን ማለት ነው ኦሬዲ እሱ ደግሞ ሌላ ሊሰጠን ስለሆነ ስለዚህ የሚሰጠንን ተቀብለን ደግሞ እንሄዳለን ማለት ነው እሺ ስለዚህ ዛሬ ደግሞ ምን መለከተው ኬት ነው ከማይነስ ማይነስ ጀምረን ይሄን ፓርት ለማካለል እንሞክራለን ሰዓታችን እስከበቃን ድረስ እሺ መነሻችን ምንድነው የሚሆነው በዚህኛው ክፍል የዳውዶቹ ማይነስ ማይነስ የሆኑትን ቦታዎች የመለየት የዳውዶቹ ፕላስ ፕላስ የሆኑ ቦታዎችን መለየት የዳውድ ፕላስ ፕላስ ሆኖ የጀመረበት ቦታ ልክ ግራውንድ የተጀመረው ወይስ ማይነስ ተርሚናል ያገኘነው እዚህ ጋር ነው ይሄን ወደ ዲሲ ቀየር ስለምሳሌ አንድ ባትሪ ባንዱ ተርሚናል ሳይድ ፕላስ ሳይድ አለው ባንኛው ሳይድ ደግሞ ማይነስ ተርሚናል አለው አይደለ ያ ማይነስ ተርሚናል ማለት በዚህኛው ኬዝ እንደ ግራውንድ እና ማሰም ማለት ነው ስለዚህ ማይነስ የተጀመረው ነው እዛው ባትሪ ላይ ነው አይደለ ለዚህኛውስ ማይነስ ካፓሲተር ነው የጀመረው አይደለም ካፓሲተር ራሱ ማይነስ የሚያገኝ ቃ ነው እንጂ ወይንም ግራውንድ የሚያገኝ ቃ ነው እንጂ ግራውንድ ፈጣሪው አይደለም ስለዚህ ግራውንድን የፈጠረው የትኛው ነው ወይንም ደግሞ የተፈጠረበት ቦታ የትኛው ነው ኤሲን ወደ ዲሲ የሚቀይረው ቀማን ነው እሱን ነው መመልከት ያለብን እኛ 220 ፌዝ ሰጠን ምንድነው ሳይን ዌቭ የሆነ ሲግናል ሰጠነው ስትሬት የሆነ ምንም አይነት ፍሪኩዌንሲ ቫሪ የማይሆን ስትሬት የሆነ ዲሲ ቮልቴጅ ሰጠናል ማለት ነው ያም ደግሞ የት ነው ኤሲን ወደ ዲሲ ይቀየራልን እኛ በዚህ ጋር ኤሲ ስንሰጠው እሱ ደግሞ በዚህ ቦታ ላይ ዲሲ አርጎ የሰጠነ ቃ ይሄ ነው ስለዚህ ዲሲ ደግሞ ስንል ፕላስ እና ማይነስ የሚያወጣ ማለት ነው ፕላስ እና ማይነስ ከወጣ በዚህኛው ሳይድ ፕላስ የሆነ በዚህኛው ሳይድ ማይነስ የሆነ ማለት ነው ስለዚህ ግራውንዳችን ልክ እዚህ ቦታ ላይ ተጀመረው ይሄ ለወደፊታችን ቢሆን በዚህ አይነት መንገድ ተረዱ ይሄ ነው ተከለኛው ሊሆን የሚችለው ምክንያቱም አብዛኛው ጊዜ ሰው ምን ይሳሳታል ግራውንድ ካፓሲተር ላይ እንደተጀመረ አድርጎ ያስባል ያ ካፓሲተር ራሱ ማይነስ ተርሚናል ስለሚፈልግ ግራውንድ ስለሚፈልግ የካፓሲተሩ ማይነስ ተርሚናል ሄዶ ግራውንድ ላይ ተነካክቷል ማለት ነው የዚህኛው ያለበት ኮፐር ፕሌት ላይ መጥቶ ተነካክቷል ይቺ ካርቭ ያደረገችው ምንድነው ይሄ መስመርና ይሄ መስመር አልተነካኩም ለማለት ነው ይሄ መስመርና ይሄ መስመር ዘሎታል ለማለት በያስቀመጥኩት መልከት ነው እሺ የትኛውን እንጀምር እስቲ ግራውንድን ቶሎ እንዝጋውና ይሄኛው ሰፋ ስለሚል ይሄን ለማየት እንሞክራለን የዳውድ ፕላስ ፕላስ የሆነበት ቦታ ከስተወሳችሁ የዳውድ ፕላስ ፕላስ የሆነበት ቦታ እዚህ ቦታ ነው ዳውድ እዚህኛው ዳውድ ፕላስ እዚህኛው ዳውድ ፕላስ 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 ማለት የካፓሲተር ማይነስ ኔቶ ሚናካ ወይንም ግራውንድ የተጀመረው እዚህ ቦታ ላይ ነው ለምንድን ነው ይሄን ነገር ማንሳት የፈለኩት ለምሳሌ ከዚህ ይነሳና እንደዚህ ዞሮ የካፓሲተር ይነካል አይደለ የካፓሲተሩ ማይነስ ይሄ ነው የካፓሲተሩ ማይነስ ይነካል ካፓሲተር ግራውንድ ይዘን ይሄ ካፓሲተር ማይነስ ላይ ዘን ነው አይደለ ለኬ ስለከምልከው ይሄን ነገር ግን መጠንቀቅ ያለብን ምንድነው እነዚህ ሁለቱ መነካካት እስከ ተነካኩ ድረስ ነው ካፓሲተርን ይዘመለካት ምን ይችላል ሁለቱም አንድ ቦታ ላይ ናቸው ነገር ግን ለምሳሌ እዚህ ጋር ቢቆረጥስ ኮፐር ፕሌት ነው አብዛኛው ጊዜ ወይ በሆነ ነገር በተለያየ መንገድ ሊጨስ ይችላል ቦርድ ይሄ ኮፐር ፕሌት እዚህ ጋር ሊቆረጥ ይችላል እዚህ ከተቆረጠ ይሄ ካፓ የፈለገ ካፓሲተር ቢኒስ ሊለካ አንችልም ምክንያቱም ኦሬዲ ግራውንድ እዚህ ተጀምሮ ሄዶ ተንጠልጥሎ ቀርቷል ከዚህ እስከ እዚህ ኮኔክሽን መኖሩን ካደረጋገጥን ግን ያኔ ምን ማድረግ እንችላለን ካፓሲተር ላይ ሚዘን በእንትናችን የጥቁራችን ካፓሲተር ላይ ዘን የመለካት ልኬታችን ልክ እነዚህ መለካቸው ልኬቶችን እዚህ ፓወር ሰፕላይ ውስጥ መለካት እንችላለን ነገር ግን እንደዚህ ዘን መለካው ግን ከዚህ እስከ እዚህ ኮኔክሽን ልክ እንደዚህ መኖሩን ስናረጋግጥ ነው በጣም ይቀርታ ልክ እንደዚህ አይነት ኮኔክሽን ስናገኝ ነው ልክ እንደዚህ አይነት ኮኔክሽን ስናገኝ ነው ነገር ግን እንደዚህ አይነት ኮኔክሽን በሌለበት ኬዝ ልክ እንደዚህ ዘን አንለካም እንደ ስታንዳርድ ከሆነ መነሻውን ይዘን ነው በቃ ግራውንድ መለካት ያለብን ግራውንድ ማማ ተገናኝቷል በዚህኛው ኬዝ በዚህኛው አሳሳላችን ማና ማን ተነካክቷል የሬክቲፋየሩ ማይነስ ማይነስ በኮፐር ፕሌት ሄዶ ካፓሲተሩን ነክቷል ከእንደገናስ ይሄ እስከ ማጋ ተነካክቷል ከስዊችንግ ትራንዚስተር አንደኛው ግርግ አይደለ ተነካክቷል አይደል እስቲ በኋላ ላይ መምጣት ሞክራለሁ አሁን የቱ ጋር አንጠልጥለው እዚሁ ካፓሲተሩ ጋር አንጠልጥለው ግራውንድ ያለበት ቦታ የት ጀምረን ማለት ነው የዲያውድ ፕላስ ፕላሶች
ماتو بس دار دار ماتو كوبر بليتو يا كاباستر ماينس النكتو يا كاباستر ماينس اتش مالت اي سترايب يلا بسايد يعني انا من الناس بس قاريو دمو من ماي سترايب يلا بسايد نو اشي انا كتل يا ديودوج ماينس ماينس ناتشو ديود ماينس ماينس سيزن يا ديود ماينس ماينس سيزن وديت نيدالن ودا كاباستر بلس دمو ادلا አረ ወደ ካፓሲተር ፕላስ ደሞ ለማምጣት ነው ሞክራለን ካፓሲተር ፕላስ ለማጣና ስታርታፕ ሬጂስተሮችን በኋላ እናነሳለን ከዚህ በኋላ ይሄን ለበኋላ ላይ መጣበታለሁ ልክ እነዚህ ምንነሳበ ይሄንን ለማስረዳት ይሄን ምንነሳበት ሜካኒዝም ለማስረዳት ስመጣ እኔ መጣበታለሁ ዞረም ግን የዲያውድ ማይነስ ማይነስ ፕላስ ተርሚናል ይወጣና ወዴት ይመጣል ወደ ካፓሲተር ይሄዳል ወደ ስታርታፕ ሰርኪዩት ይገባል ወደ ቾፐር ትራንስፎርመር ጋር ይገባል በተለያየ መንገድ ያልፋል አይደለ ሶስት ታፕ ታፕ ተደርጓል ስለዚህ አሁን የዳውድ ማይነስ ማይነስን ይዘን ሬጅስተሩን ተውና ወደ ትራንስፎርመር እንካል እንገባለን ዳውድ ማይነስ ማይነስን ይዘን ካፓሲተር ነክተን ወደ ትራንስፎርመር ለመግባት እንሞክራለን የዳውድ ማይነስ ማይነስ እነዚህ ሁለቱ ታያችኋል እነዚህ ሁለቱ የዳውድ ማይነስ ማይነስ እነዚህ ሁለቱ የዳውድ ማይነስ ማይነስ ሆኖ በዚህ ኮፐር ፕሌት ሄዶ የካፓሲተሩን ፕላስ ነክቷል ግልጽ ነው እንደተነካካ በመልቲሜትር ባልነካው ከዛስ ወዴት ነው የምንሄደው የካፓሲተር ፕላስ ተነክቶ አሁን ስታርታፕ ሬጂስተሮችን ተዋቸውና ማጋኒት እዚህ ትራንስፎርመር ጋር ነገባ ትራንስፎርመር ጋር ገብተን የሆነ ጥቅልል እናገኛለን ወጪው ነገር ይዘን ደሞ ወዴት እንሄዳለን ወደ ስዊችንግ ትራንዚስተር እንሄዳለን ማለት ነው አሁን አላማችን ምንድነው እንግዲህ ባለፈው በስኪማቲክ ላይ እንደነገርኳችሁ ትራንስፎርመር የሚሰራው በኤሲ ነው ነገር ግን እኛ ግን ምን አደረገን ያለንን ኤሲ አጥተን በፍላጎት ወደ ዲሲ ቀየርንና ከእንደገና ደሞ ያለንን ዲሲ ለትራንስፎርመር ስንሰጠው መሻገር አልቻለም መስራት አልቻለም ትራንስፎርም ማድረግ አልቻለም ወይ ስቴፕ አፕ ወይ አይዞሌት ማድረግ የሚችል ወይ ቾፕ ማድረግ የሚችል ማድረግ አልቻለም ለምን ምንም አይነት ፍሪኩዌንሲ ዜሮ ስለሆነ ያለን ፍሪኩዌንሲ ዲሲ ላይ ምንም ባለምን በሌለ ፍሪኩዌንሲ ኮይላችን ኢነርጂስ ሊውስ ለማይችል ስለዚህ ምንም አይነት ከፕራይመሪ ወደ ሴኮንደሪ የሚሻገር ምንም አይነት ቮልቴጅ አይኖረንም ማለት ነው እሺ ስለዚህ ምንድነው እናደርገው አሁን የስትረስ ኒድረስ ነው ካፓሲተር ድረስ ደርሰናል ፕላስ ከካፓሲተር ሄደን ትራንስፎርመር ማስነካት ነው ያለብን አሁን ትራንስፎርመራችን የታለ ይሄውላችሁ ትራንስፎርመራችን ኦኬ ቀደም ሶሪ ዳያዶቹን አላሳየዋችሁም በባለፈውም ኬዝ ዳያዶቹ እነዚህ ናቸው እንደዚህ ተደረደሩት ፕላስ ማይነስ የሆኑት ማለት ነው እዚህ ቦታ ላይ ካፓሲተራችን ምን ይሄ ነው በዚህኛው ሳይድ ማይነስ በዚህኛው ሳይድ ደግሞ ፕላስ የሆነው ማለት ነው እናልባት ያልነገርኳችሁ ይሄንን ነው እስቲ ይሄንን እዚሁ ፓርት ላይ ባይሆንም የሆነ ጊዜ አነሳላችኋለሁ ራሱን የቻለ አንድ ቪዲዮ ስለሆነ ዲጋ ከዲጋው ሲንክ ጋር የሚገናኝ ስለሆነ ከለር ሚዘባርክ ቲቪ ላይ ከዛ ጋር የተገናኘ ስለሆነ ፒቲሲ ነው ከፒቲሲ ጋር የተገናኘ አንድ ቪዲዮ ለመስራት ሞክራለሁ ተመልሼ ነገር ግን አሁን ከስኬማቲክ ዲያግራም ጋር ትንሽ ወጣ ያለ ኮኔክሽን ስለሚኖረው ትንሽ የሆነ ያክል መረጃ ሲኖራችሁ ያን ይመለስልበታለሁ እሺ አሁን ስዊችንግ ትራንዚስተራችን ላይ እንገባለን ብያቻለሁ አይደለ ስዊችንግ ትራንዚስተራችን ላይ ለትራንስፎርመር አርገን እንዴት ነው የምንመጣው በዳያውድ አርገን ትራንስፎርመር እንገባለን ከትራንስፎርመር ወጥተን ስዊችንግ ትራንዚስተር አሁን አመጣጣችን እንዴት ነው የካፓሲተር ፕላስ እንይዛለን የካፓሲተር ፕላስ ይዘን ወዴት እንሄዳለን ወደ ትራንስፎርመር እንገባለን ከትራንስፎርመር ደግሞ እንወጣና በተጠቀበለላኛው ጥቅልል ስዊችንግ ትራንዚስተርስ እንገባለን እዚ ላይ አሁን ሲያሳየን የትኛውን ያሳየን በስኬማቲክ ዲያግራም እንደዚህ አሁን ዳር ነው መሃል ነው ምናምን ይባል ነገር የለም ኮሌክተር ላይ የተባለ ነው አይደለ? ይሄ ኮሌክተር ይሄ ቤዝ ይሄ ኢሚተር ነው። ኤንፒን አይነት የሆነ ትራንዚስተር ማለት ነው። ቢጂቲ ታይፕ የሆነ። እሺ ግን በእንደዚህ በስዊችንግ ትራንዚስተር ላይ ግን አንድ ቋሚ የሆነ ህግ አለ። ያ ምንድነው? የመሃሉ ይታወቃል። ይታወቃል ብቻ ሳይሆን ኦሬዲ ግልጽና የተለመደና መሆንም ያለበት ነው። የመሃሉ ግር ምንድነው? ኮሌክተሩ ነው። ቤዝና ኢሚተሩን ደግሞ በተርሚናላቸው አይተን መለየት ነው። ባላችሁ የኮኔክሽን አይነት እንትን አይተን መለየት ነው። ከዛ በተጨማሪም ደግሞ ታችሁት ከሆነ የመሃሉ ምን ሆናልች እቺ መደብ ስንጥቅ ብላልች አይደለ የመሃሉ ተርሚናል ያለባት የዚህ ትራንዚስተር የስዊችንግ ትራንዚስተሩ ያቺ ማለት የትኛው አለች እቺ እንደምታዩት የመሃሉ ፓርት ምን ሆናልች ስንጥቅ ደረጋልች አንድ ግር ሁለት ግር ሶስት ግር እዚህ ብረት ላይ ተሰራው ማለት ነው አይደለ በዚህ ውስጥ የሚታያችሁ ተርሚናል እቺ የመሃሉ ተርሚናል ምንድነች እቺ ስንጥቅ የተደረገችው የካፓሲተሩ ቮልቴጅ በትራንስፎርመር አርጎ አልፎ እንዲመጣ የተፈለገበት ቦታ ማለት ነው አሁን ይሄ ቮልቴጅ ለዚህ ስዊችንግ ትራንዚስተር ስዊች ሲያደርግ ስዊች የሚያስደርገውን ስራ በሚሰራበት ጊዜ ያንን ስራ እንዲሰራ ኃይል ነው እንጂ የስዊችንግ አክቲቪቲውን እንዲካሄድ የሚያደርግ አቅም አይደለም ወይንም ሲግናል ወይንም ቮልቴጅ አይደለም ይሄ
ይሄ ስዊች ትራንዚስተሩ የሆነ ስራ ይሰራል ምን ያደርጋል ስዊች ያደርጋል ያን ስዊች ስዊች ለማድረግ የሚያስፈልገውን ኃይል ይተሰጣው ኦሬዲ ባለፈው የሆነ አይነት ኤግዛምፕል ሰጥቻችሁ ነበር እሱን ኤግዛምፕል እናልባት ማስተዋል ትችላላችሁ ስለዚህ አሁን እንዴት ነው ትራንስፎርመር ይገባው የዲዮድ ማይነስ ማይነስ ካፓሲተር ጋር መጣ የካፓሲተር ወዴት ነው አሁን ትራንስፎርመር በዚህኛው ሳይድ አንድ ጥቅልላለን በዚህኛው ሳይድ ሌላ ጥቅልላለን ይሄኛው ጥቅልል ፕራይመሪ ሳይዳችን ነው ይሄኛው ሳይድ ጥቅልል ደግሞ ሰከንደሪ ሳይዳችን ነው ያ ማለት የትኛው ነው በዚህኛው ሳይድ ያሉ ጥቅልል በዚህኛው ሳይድ ያሉ ጥቅልልና በዚህኛው ሳይድ ያለ ማለት ነው ፕራይመሪ ሳይድ ይሄኛው ነው ፓወር ሰፕላይ ውስጥ ያለው ነው ሰከንደሪ ሳይድ ደግሞ ከፓወር ሰፕላይ ውጪ ነው እንደምታዩት ሰሌክት ተደርጓል አይደለ ግማሹ አካል ፓወር ሰፕላይ ውስጥ ነው ግማሹ አካል ከፓወር ሰፕላይ ውጪ ነው እዚህ ተመለከቱት ስትራይፑ ልክ እንደዚህ ሆኖ ትራንስፎርመር የትኛው ነው ይሄ አራት ማዕዘን ብሎክ የሚታያችሁ ጥቁር ብሎክ ይታያችኋል ትራንስፎርመሩ ለማመልከት የተቀመጠ ምልክት ነው ግማሹ አካል ፕራይመሪ ሳይዱ ፓወር ሰፕላይ ውስጥ ነው ግማሹ አካል ሰከንደሪ ውስጥ ነው ከፓወር ሰፕላይ ወደ ሰከንደሪ ፓርት መውጫችን ነው ማለት ነው ትራንስፎርመር ልንወጣ ከዚህ ከጥቁሩ ሽግ ውስጥ ልንወጣ ምን ይችላልበት በዚህ ትራንስፎርመር ብቻ እሺ ስለዚህ አሁን ከነዚህ ጥቅልሎች ውስጥ አንድ ጥቅልል ለምንወስደው ማለት ነው ለምሳሌ ይሄ ኮኔክሽን ሳሳያችሁ ብዙ ነው ይችላል ተጀምሮ እስኪያበቃ ስንት ነው አንድ ተርሚናል ሁለት ተርሚናል አይደለ አንድ ገመድ እንዴት ነው ሊኖር የሚችለው አንድ ሽቦ በተከለሉት አንድ ጫፍ ይኖራል በዚህ ጋር አንድ ጫፍ ይኖራል አንድ ሁለት ሶስት አራት እንደ ኤግዛምፕል አስቀምጫለሁ በዚህ ጋር ስንት አለን አንድ ሁለት ሶስት አራት አምስት አለን አይደል ከአምስት ውስጥ ግን ሲተመለከቷቸው ይሄኛው የሆነ አረንጓዴ ነገር ተከትሎ ይሄዳል ይሄኛውም አረንጓዴን ተከትሎ ይሄዳል ይሄኛውም ልክ እንደዚህ ወደዚህም ወደዚህም አረንጓዴን ተከትሎ ይሄዳል ይሄኛውም ልክ እንደዚህ አረንጓዴን ተከትሎ ይሄዳል ይሄ ግን ወዴት ይሄዳል እንደምታዩት ይሄ ወዴትም አይደም ተበይዶ እዛው ይቀር ነው ከማጠናከሪያነት የዘለለ ምንም የሚያደርግልን ነገር የለም ልክ እንደዚህኛው እናልባት እንሻገር ልክ እንደዚህ ማለት ነው ወዴትም የሚሄድ ነገር የለው ተበይደም አልተበይደም ይሄ ልክ እንደዚህ ነበር የሚሆነው ባይበይድ ራሱ ልክ እንደዚህ ነበር የሚሆነው ወዴትም የሚሄድ አይደለም ስለዚህ አሁን ያለነው የት ነው እዚ ካፓሲተር ጋር እናርለ ከዚ ካፓሲተር እዚህኛው ውስጥ እንዴት እንግባ ምክንያቱም በሰርቨስ በዲያግራም እንዳያችሁት ከነዚህ ውስጥ አንደኛው ነክቶ ነው ያለው ስለዚህ በዚህ ይመጣና ከዚች ወደዚች የምትሻገር ነገር ታያችኋለች ጃምፐር ነች ጃምፐር ዋየር ነች ከዚህ ይመጣል በዚች ጃምፐር ይሻገራል ምናልባት በሌላኛው ደግሞ ሌላ ቪዲዮሽ ላይ ወይንም ደግሞ ሌላ ቦርዶሽ ላይ ጃምፐር ላይ ኖሮ ይችላል ቀጥታ ሊሆን ይችላል የሚያልፈው አሁን ጃምፐር ያስፈልገው ለምንድነው እንደዚህ የሚያቋርጥ መስመር አጋጥሞታል ይሄ ቦርድ እንደዚህ የሚያቋርጥ መስመር ስለአጋጠመው ይሄን እንደዚህ ቢያቋርጥ ይሄ መስመርና ይሄ መስመር ሊነካከባችሁ ስለዚህ እዚህ ያስቀርተውት በጀርባ በሌላ መስመር በጃምፐር ወይንም በሽቦ አዝልለው እዚህ ያደርሰውታል ከዚህ ወደዚህ ለማሻገር የተሞከረ ሙከራ ነው እንጂ ያለው ጃምፐር ኖሮ ማልኖሮ ይሄ ጃምፐር ማለት ነው ምናልባት ይሄን ላጥላጥ ባደረግላችሁ ተመልከቱት ኮፐር ነው ውስጡ የተለጠፈ ኮፐር ቦርድ ነው ያለው ታያችኋል ተለጠፈ ኮፐር ቦርድ ነው ያለው ታያችሁ ለተለጠፈ ኮፐር ቦርድ ነው ያለው በለጥላችሁ ምንም ራሱ ነው ስለዚህ ይሄኛው ማይካ ግን እዚህ ያከባዩ ከፍት ከፍት መታየት ግን ይሄ ማይካ ይሄ ቦታ ምንም የሌለበት ማለት ነው ማይካ ላይ ነው ይሄ ነገር የተለጠፈው የምትመለከቱት እነዚህ የምትመለከቷቸው ማይካ ላይ ተለጠፈ ነው ስለዚህ መጣና እዚህ ደረሰና ይሄ ኮፐር ፕሌት ከዚህኛው ከነዚህኞች ኮፐር ፕሌት ጋር እንዳይገናኝ ጃምፕ ነው ያደረገው እሺ እቺ ጃምፐሯ ማለት የትኛው አነች ተመልከቷት ለምሳሌ በዚህኛው ሳይድ ፕላሱ ነበር አለ ኢዘኔር ነው እዚህ አከባቢ ደረሰችና እቺ ጃምፐር ታያችኋለች እቺ ጃምፐር መናካት W501 የምትለው በዚህ መጣና ጃምፕ አድርጎ ከዛ ወደዚህ ለመግባት ሞከረ ማለት ነው ወደ ትራንስፎርመር ለመግባት ሞከረ እሺ ስለዚህ ከዲያውድ ማይነስ ማይነስ ወጣን የት መጣን የካፓሲተር ፕላስ ገባን ከካፓሲተር ፕላስ ደግሞ በጃምፐር አለፍንና ከዛ ቀጥታ በዚህ መጥቶ ወዴት መጣ ከነዚህ ውስጥ ማን እንነካው የዚህኛው ጃምፐር ወጪ ይሄኛው ነካው ይሄንን ነው ይለካው ተምትመለከቱት ይሄ ነገር የተለጠፈ ኮፐር ነው ውስጥ ለውስጥ ያለው ከላይ ተቀብቶ ነው ኢንሱሌተር ኮኔክሽን እንዳይፈጠር ወይንም ደግሞ ሾርት እንዳይፈጠር ኢንሱሌተር ተቀብቶ ነው ቅብ ተቀብቶ ነው ሁሉም ግልክ እንደዚህ ቢሆን ለሾርት የተጋለጠ ነበር የሚሆነው ምንም አይተርጥበት ነገር ሞይስቸር የሚፈጠር ኢሚዲየትሊ ቶሎ ነገር እንደዚህ ነገር ሊፈጠር ይችላል ስለዚህ ከሾርት ነፃ ለማድረግ የተደረገ መንገድ ነው በጃምፐር አለፈን ልክ ይሄን መስመር سنከተል እዚህ ውስጥ ገባ ትራንስፎርመር ላይ ነው አይደል ይሄን መስመር መከተል አይጠበቅብንም ይሄን መስመር መከተል አይጠበቅብንም ምክንያቱም የኛ አላማ ምንድነው ሬጂስተር መከተል አይደለም አይደል ወይንም ደግሞ የሆነ ያገኘን ድረስ የቻለው ድረስ እንዲመረን አይደለም እንፈልገው የኛ አላማ ምንድነው የካፓሲተሩን ፕላስ
يزن يثمرنا ترانسفورمر ترمينال ماغنيت نونجي تاب يتدرج مسمار يقطع اندال عيتنال كن وديت نميدو لسيفتي يتكمطو كومبوننتوچ يالو كما برغا كما نام يتغناني ودن ذا بارت يمهيدو እሺ ስለዚህ አሁን እኛ ምንድነው ምንፈልገው ከዚህ ትራንስፎርመር ገባን ይሄኛው ግን አንከተለም በጃምፐር አለህን ምንፈልገው ከነዚህ ውስጥ አንዱን መንካት ነው ኦሬዲ ይሄን እንነካለን መከተል አይደለም ከነካለንስ በኋላ ኦሬዲ እሺ ነካነው እሺ ከነካነውስ በኋላ እዚህ ጋር ነካነው ከነካነው በኋላ መውጫችን ደግሞ ይሄ ነው አይደል የፈለግነው ያለነው በዚህ ገባ በዚህ ወጣ ስንወጣ በማን ነው በሆነ በተጠቀለለ ነገር ውስጥ ነው ወጣ ነው እንጂ በዚህ ጋር ገባ በዚህ ጋር ቀጠለ ብለን አይደለም በዚህ ጋር ገባ በዚህ ወጣ አንልም ልክ እንደዚህ ወደ ቀጠለው መስመር ወጣ አንልም ይሄኛው ወደዚህ ገባ ነው ይሄም ወደዚህ ገባ ነው ይሄኛው ወደዚህ ገባ ነው እንጂ የሚባለው በዚህ ገባ በዚህ ወጣ ይባላል ያ ማለት ምንድነው በዚህ እንደዚህ መጣን በጃምፐር አለፈን ልክ እንደዚህ ገባን በዚህ ወጣ ይባላል ምክንያቱም ወደዚህም ወደዚህም የሚመጣው ራሱ መስመር ነው ወጣን ምንለው ምንድነው በዚህ ገብተን በሌላ መንገድ ተጠቅልሎ ሲወጣ ያንን ነው መውጫ ምን ነው ማለት ነው ስለዚህ መውጫችንን ለማረጋጋት ከነዚህ ውስጥ አንድ ትሪክ አለች አንድ መንገድ አለ ያ መንገድ ምንድነው የት ነው የሚሄደው ነው ወጥቶ የት ነው የሚሄደው እዚህ ገባን በዚህ ከገባን የሚወጣው በዚህ ነው የገባ ነው አይደለ በዚህ ነው የሚወጣው በዚህ ነው የሚወጣው በዚህ ነው የሚወጣው ይሄን ነው ኦሬዲ ታውት በዚህ ነው የሚወጣው በዚህ ነው የሚወጣው በዚህ ነው የሚወጣው በምንድን ነው የሚወጣው እሱ ነው አይደለ በየትኛው ነው የሚወጣ ከወጣን በኋላ ኦሬት ነው የሚሄደው ከወጣን በኋላ ኦሬት ነው የሚሄደው ወጥተን ኦሬት ነው የሚሄድ የፈለግነው መሄድ የፈለግነውኛ ወደ ስዊችንግ ትራንዚስተር አይደል ስለዚህ ካሉ እንትኖቹ ጋር የስዊችንግ ትራንዚስተር ኮሌክተር ኮሌክተሩ ደግሞ ማለት ሴንተሩ ማለት ነው ኢሚተር ፌስ ሴንተር ተርሚናሏ ሴንተር ላይ ያለችው ኮኔክት ኮኔክሽን ማነች ኮሌክተር ነች ማለት ነው ስለዚህ ስዊችንግ ትራንዚስተራችን የታለ ማለት ነው ስዊችንግ ትራንዚስተራችን ይሄው አይደለ ሲን ትራንዚስተራችን ይሄው ለምትመለከቱት እነዚህ 1 2 3 ስለዚህ ማነች ብያችኋለሁ ኮሌክተሯ የማህሉ አግር ነች ኮሌክተር የታወቀ ነው መሆንም ያለበት ይሄ ነው ስለዚህ በዚህ ተገባ በዚህ ቢወጣ ኮሌክተር ይነካዋል በዚህ ቢወጣ ኮሌክተር ይነካዋል በዚህ ቢወጣ ወስ ኮሌክተር ይነካዋል ሚሊዮን ማለት ነው ወይንም ደግሞ አሁን ይሄ ቦርድ ምናልባት ግልጽ ስለሆነ ሊታያችሁ ይችላል ወይንም ደግሞ ምናልባት አዲስ የሆናችሁ ሰዎች አጭር መንገድ ምናልባት ሊገባችሁ ይችላል ይሄ ገምታለሁ ነገር ግን ወሰብሰብ ያለ ደግሞ ቦርድ አለ የማይታይ ማለት ነው አሁን በግልጽ ይሄኛው መስመር ልክ እንደዚህ እንደመጣ ይታያል ሌላ ጊዜም ታረጉት ምንድነው ኮሌክተሩ የትኛው ነው ብላችሁ ትለያላችሁ ታገኛላችሁ ኮሌክተሩን እሱን ይዛችሁ ስትመለሱ ወደ ኋላ አስከቻላችሁ ድረስ ተመለሳችሁ የምታገኙትን ትራንስፎርመር ማግኘት ማለት ነው ኮኔክሽን ስለዚህ ከዚህ ወደዚህ የተጠቀለለ ጥቅልል አለ ማለት ነው ልክ እንደዚህ ውስጥ ላይ የት እዚህ ውስጥ የተጠቀለለ ጥቅልል አለ ማለት ነው ስለዚህ ምንድነው አሁን እንዴት ነው የመጣ ነው እሺ ከዳዮድ ማይነስ ማይነስ ከዳዮድ ማይነስ ማይነስ ካፓሲተር አይደለ ከካፓሲተር በኋላ ለጃምፐር አልፈን የትገባን ትራንስፎርመር ውስጥ ገባን እንጂ በደፈናው ልክ እንደዚህ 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 ስትሉት ታገኛታላችሁ ግን በትክክለኛው ማግኔቱን የሚሻለው ትክክለኛ ያለው መንገድ ማየት ነው እቺ ምድር ትጫዋለች እንደምታዩት ይቅድማ ግን ወዴትም አትሄድም በዚህ ገባ ጥቅልሉ ተጠቅልሎ ቤት ወጣ በዚህ ወጣ ከወጣ በኋላ ወዴት ሄደ ወደ ኮሌክተር መጣ ማለት ነው ወደ ኮሌክተር መጣ ወደዚህም ወደዚህም አልመጣ ስለዚህ አሁን አንድ ምን አደረሰን ማለት ነው ልክ እንደዚህ መጣን ካፓሲተር ጋር ያለው ቮልቴጅ ለማሰጠን ለኮሌክተር ሰጠን ኢሚተሩ ደግሞ ምን ሆኗል ግራውንድ ሆኗል አይደለ አሁን እቺኛው ነገር ካገኘን ጣሪዎቹ ደግሞ ከነዚህ ከሁለቱ ደግሞ አንዱ ምን ሆኗል እቺን መስመር እቺ ምልክት ማለት ወይ ከካፓሲተር ጋር ወይ ደግሞ ከሬክቲፋየሩ ጋር ማለት ነው አይደለ ካስተዋውሳችሁ መነሻው እቺ ምልክት መነሻው ሬክቲፋየር ነች ከፈለግን ሬክቲፋየር ጋር ከፈለግን ካፓሲተር ጋር ይዘን የቀሩትን ከሁለቱ አንዱ መለየት የካፓሲተር ትይዙ ወይንም ደግሞ ይሄን ይዛችሁ ብትመጡ ልክ እንደዚህ ካፓሲተር ጋር መጣችሁ ይሄን ነገር መስመር ተከተላችሁ ብትሄዱ ከዚህ ወደዚህ ለምሳሌ እስቲ በግምት አንድ ነገር ላሳያችሁ በግምት ልክ እንደዚህ ታገኙት ይችላልላችሁ ይሄን ስትነኩ አታገኙትም አንዱ ስትነኩ ግን ታገኙታላችሁ ነገር ግን እንደዚህ ቴስቲንግ ከመትከተሉ ታጨውላችሁ ችግር የለውም ነገር ግን ትክክለኛውን አመጣጡን አይታችሁ አምናችሁበት መሆን አለበት በሆነ ሾርት ባደረገ ኮምፖነንት ተነካክቶ ቢሆን ስታት ሊዩ ስታቱስ ሊያስገባን ይችላል ማለት ነው አመጣጡ የነበረው እንዴት ነው እንደዚህ መጣ በዚህ መጣ እዚህ ጃምፐር ከዚህ ጭ ጃምፐር ነካ በጃምፐር ጃምፕ አደረገና ወዴት ሄደ ይሄን ነካ ማለት ነው ስለዚህ ቀረብ ሳረግላችሁ አሁን ያሁኑ ወዴት መጣ የዳውድ ፕላስ ፕላስ ከዚህ በጠርዝ በጠርዝ አድርጎ የተመጣ ካፓሲተሩን ነክቷል ግራውንዱ እዚህ ዝም የሚያስፈልጋቸውን ግራውንድ ነክቷል እነሱ ኦሲሌተር ሰርኪት ውስጥ በኋላ ምን አነሳ ይሆናል
متنا بجامبر كذي ودزي بعند جامبر جامبر درجنا بتنش بزج كذا ولا ما ننكا إيش ننكا مالتنا إيه نوعين كاباستر بلاس من الدرجة بجامبر اللفة كذا يتمتع ترانسفورمر تكل لايك باك ترانسفورمر كوت أبوها لا كوت أبوها لا وريت متى وده كوليكتر وده سينتر وده سينتر مالتنا لذي وده دي قدم من أغنيان بلاي نو سير لكن دزي متى كوليكتر أغنيان كاكارون دمو كاولا ترمو كاكارون لايدمو كنزيوست من هذا الرجل عندنا يوني كذي كباستر زين تكتلن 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 بمس مربيون زي أسمر رونا بر مالتنا لذي كذي كباسترو وين بدمو كاركتفاي كاركتفاي روما جراوند دي تجمع ربط بوتا سكا إميتر درس كونيكشن منورو ما رجع بتعلم بما نقدر أشيلة إيه النجار يتو جانا غير أشيلة بر كم تجمع رونور كهلام تاستي إيه باور سبلاي يسارا لا يسارا ميرون من هذا الرجل قطعو نجي أمس نقدر نشيل مواد نو ولا نلا لا لا إيه مجمع رومنا لين يسوسين ترانزستور كوليكتورو كولس متواربا سكسوس متود سران ديسي فولتيشي نوريا ماذا مندنو إيه فاز سينور ماذا نو إيه فاز خالد قارته ينورال ماذا نو كاباستورو غايا لو فولتيج زيجا لو فولتيج بترانسفورمر درس كده درس ترانسفورمر درس كده درس جامبرو بتن نكالس زيجا لو فولتيج ودش تشاغرو لازم ممتاز شلا لا يشلا وين دمو ترانسفورمرو أوبن بيارجس إيه متون دش ترانسفورمر نكتو تكللو أوبن باي جوز باي كتلس يما تان ليت نزي أي متام سلزي كزيس كزي كونكشن على ألا مالت زيجا فولتيج كلا زيجا كزيس كزي زيجا فولتيج كلا ground نيزان ground نيزان سكا كوليكتر راسي نورال مالت ممكن يا تو ground نيزان كاباستر نزي من متام يتراش نرا سوني زورال مالتنا شيء سلزي لكن نزي أنا ثنا أنا قرب الملكة على بن مالتنا ولا تاني يوم دمو كاستا وساشو من مونا اللي بتكام مستو عندنا يوم إيه مالت بتزواري يا كاباستر بلس نا كوليكتر من نكهة كتار لبعض مالت ليش كم ترانزستور كوليكتر بوتا كولس متوز أربعة سكوس متوز سران دالة مات إيه رمو يلو بولتي جسنا كاباستر وقالوا سلزي كاباستر بلس نا إسكا كوليكتر درس إسكا كوليكتر درس كونكشن كونتينيت مست مستة تار لبعض إلى هل مالتنا إيه من المعلومات بارت 3 لا يال لبعض بارت ليلة مايت نمكرالن ሌላው ደግሞ አሁን መስሽም ትራንዚስተር ኢሚተሩ ግራውንድ መሆን አለበት ይላል የሬክቲፋየሩ ማይነስ ያለበት የተጀመረበት ቦታ ወይንም ደግሞ የካፓሲተሩ ማይነስ ያለበት ቦታ ግራውንድ የተጀመረ ያለበት ቦታ ሶሪ ግራውንድ የተጀመረበት ቦታ ተነስተው የካፓሲተሩን ግራውንድ ነክታችሁ ሊሆን ይችላል እስከ ኢሚተሩ ግራውንድ ድረስ ምንም አይነት ኦፕን የሆነ ነገር ሳይኖር ኮንቲኒቲ መስጠታለበት ሁለቱ ተማሉልን ሶስተኛውስ ኮሌክተር ኢሚተርና ቤዝ ምን መሆን አለበት ምን መሆን አለባቸው ከሾርት ነፃ መሆን አለባቸው ይሄ ማለት ከየትም ወዴትም ኮንቲኒቲ መስጠት የለበትም እዚህ ጋር ምናልባት ሌላ አንድ ተጨማሪ ቃልች ውጪ ላይ እዚህ ሰከንደሪ ላይ ለዛሬ ማነሳው ባይሆንም ለዚህ ይሁን ለሾርት ለሚለው ፓርት ግን ማስደገፍ ያወነናል ለምሳሌ አንደኛው ላይ አስኩኝ ከዚህ ወደዚህ ኮንቲኒቲ መስጠት የለበትም ይተረኝ ኮንቲኒቲ ቼክ ላድርግ ወደዚህም ኮንቲኒቲ መስጠት የለበትም ወደዚህም ወደዚህም ምንም አይነት ኮንቲኒቲ ሾርት መስጠት የለበትም ምንም አይነት ሾርት መስጠት የለበትም ሜትራችን አይደል ነገር ግን እስቲ እቺኛው ንቃና እቺኛው ንቃ ተመልከቷት አንድ ናችሁ አይደለ አንድ ሁለት ሶስት ማህላ ስንት ቀረች አይደል ይሄ ሌላ ፓርት ነው ወደዚህ ስንወጣ እንመለከቷለን ሆሪዞንታል ሴክሽን ላይ ያለ ነው ለምሳሌ አሁን ይሄ ሾርት አድርጓል ለይባለ ተመልከቱ ዳርና ዳር ያለ ይጫዋል ይሄንን ለዚህኛው ኬዝ እናያለን ለዚህኛው ኬዝ ችግር የለውም ሾርት አይደለም ይሄ በሌላ ለማየት እንሞክራለን ይሄ ራሱን ነገር ግን ይታያችኋል ልክ እንደዚህ ይጫዋል አሁን ይሄን እንደዚህ ጮሆ ልክ ነው ብለናል ለዚህኛው ግን አይሰራም ፓወር ሰፕላይ ውስጥ ላለው ፓወር ሰፕላይ ላይ ከየትም ወዴትኛውም ቦታ ሾርት መስጠት የለበትም ሰው ውስጥ አሟላል ምን ምን አሟላል ኮሌክተር እስከ ካፓሲተር ድረስ ያለው ኮኔክሽን ኮንቲኒቲ መስጠቱ ከኢሚተር እስከ ግራውንድ ድረስ ያለው ፖይንት ኮኔክሽን ውስጥ መስጠቱ ኮሌክተር ኢሚተር ቤዝ ከሾርት ነፃ መሆናቸውን አረጋግጠን እሺ ሌላው ምንድነው እነዚህ ማለት ፓወር ላይ ያለ ነው ቼክ እናደርግ እንችላለን ምክንያቱም በዛሬ በኮል ቴስት ይሄን እናረጋግጥ ምንችልበት ኬዝ አይኖርም ምክንያቱም ከዚህን እስከዚህን ያክል ቮልቴጅ ምንል ከሆነ እየለከን ካልሆነ ያን ነገር ማረጋግጥ ስለማንችል ጀነሬት የሆነ ፍሪኩዌንሲ ማለስ እንል የሆነ ፍሪኩዌንሲ መለካት አለብን አረለ ያ ያንን እስቲ ለማየት እንሞክራለን በፓርት 3 ላይ ማለት ነው ዞረም ዞረም ግን እኛ አሁን ፓወር ሰፕላይ ይሰራል አይሰራም የሚልበትን ሳይሆን የዚህን ወረቀት ማስደገፈ ማስረጃ እየሰጠን ነው አሁን ኦሲሌተር ሰርኪዩት የሚባለውን ቃ እናንሳ ከዛ ማንን ነክተናል ኮሌክተር የሚባለውን ቃ አግኝተናል ፖይንት አግኝተናል ኢሚተር የሚባለውን አግኝተናል የቀረው ደግሞ ያልተጠቀምነው ደግሞ ይሄኛው ፓርት ነው አይደል ቤዝ ይሄኛው ቤት አገኘን እንደዚህ ዞረን በትራንስፎርመር ገብተን በትራንስፎርመር ወጥተን በዚህ ፕሌት መጣን ይሄን ነክቶልናል ይሄኛውም ደግሞ በዚህ ጃምፐር አማካኝነት ይሄ መስመር ልክ እንደዚህ ጃምፕ አድርጎ
የትመጥልናል ኢሚተር ነክቶልናል የቀረችናል ተቀምናት ፓርት የትኛውንሽ ማለት ነው እቺኛውንሽ ማለት ነው እቺ ፓርት እነዚህ ሁለቱ ኮሌክተርና ኢሚተሮችን እነዚህን አግኝተናል የቀረው ግን ቤዝ ነው ይሄን ፓርት ደግሞ ከማጋ ይገናኛል ኮሲሌተር ሰርኪዩት ጋር የሚገናኘውናል ማለት ነው ኦሲሌተር ሰርኪዩት አሁን ወደ ኦሲሌተር ሰርኪዩት ስንመጣ ፕሪንሲፕሉን ለማንሳት መሞከር ነው ናልባት ጥርጥር ያለ እንዳላደርግባችሁ አሁንም ራሱ ያለበት ደቂቃ ወደ 20 አካባቢ ደቂቃ ደርሷል ያለው ቪዲዮ ወደ 24 አካባቢ እየደረሰ ነው አሁን እነዚህን ቤዝን ከመንካት በፊት ይሄን ቪዲዮ እዚህ ላይ እናቋርጥና ክፍል 2 ሲ በሚል ደግሞ ቪዲዮ ከዚህ በኋላ ምን ለማየት እንሞክራለን ስታርታፕን ተነስተን እንሄዳለን ማለት ይሄን ማለት ነው ስታርታፑን ተነስተን ስታርታፕ ሰርኪዩቱን ወደ ኦሲሌተር ሰርኪዩት እናስገባለን ሳምፕሊንግ ሰርኪዩቱን ወደ ኦሲሌተር እናስገባለን እና እቺ የጀመርኳትን ራንዲ ሲ ሰርኪዩት ወዴት እናስገባለን ወደ ኦሲሌተር ሰርኪዩት እናስገባለን ከዛ በዚህኛው ቪዲዮ ደግሞ ትንሽ ሰፋ ያለ አንድ 20 ደቂቃ የሚፈጅ ማብራሪያ ለመስጠት ሞክራለሁ ማለት ነው ካልሆነ ግን በዚህኛው ምናልባት በ10 ደቂቃ ብጨርሰው አጭር እንዳይሆንባችሁና ሳይንሱም ግልጽ እንዳይሆን ሊያደርግባችሁ ስለሚችል ቀጣዩን ቪዲዮ ክፍል 2 ሲ ላይ እንገናኝ ማለት ነው እሺ በነገራችን ላይ ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረጋችሁ እንዳትረሱ ይሄ የዩቲዩብ ቻናል እንደዚህ አይነት ቴክኒካል ቪዲዮዎች ላይ በመስራት ይታወቃል ከዛ በተጨማሪም ደግሞ ለከስተመሮች የሚሆኑ ማለት ቪዲዮ አንዳንድ ቪዲዮዎችን እንለቃለን እሺ ስለተከታተላችሁኝ አመሰግናለሁ ይያልኩኝ ለዛሬ በዚህ ቪዲዮ እንገናኛለን ቻው